زدها كفيو لهزانك ني مريم ني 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 مريم ني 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 مريم ني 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 مريم ني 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 مريم አባታችን ሙሉ ስምዎትንና ኃላፊነትዎትን ይንገሩኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሰላም ተክሌ ግዛቸው የኮተቤ መካነ ቅዱሳን ያቄም ወሃና የዚህ ደብር አስተዳዳሪ ነኝ። እሺ አባታችን ይሄ እንግዲህ አውደ ምሕረት ዋናው የቤተክርስቲያናችን አውደ ምሕረት የዕለት ተዕለት የወንጌል አገልግሎት የሚሰጥበት አውደ ምሕረት ነው። እንዲሁም አመታዊ ክብረ በዓል የሊቃውንቱ ማሸብሸቢያ አውደ ምሕረት ነው። ስለዚህ ይሄ ከዚህ እንደውም ሰፋ አድርገናል። ይሄ እዚህ ጋር የሊቃውንቱ እንዲሁም ደግሞ የሰንበት ትምህርት ቤቱ አጠቃላይ ቃለ እግዚአብሔር የሚደርስበት ነው በክብረ በዓል ጊዜ። ከዚህ ወደዚያና ወደዚህ ወደ ግራና ወደ ቀኝ ያለው ደግሞ የምእመናን መሰባሰቢያ ወይ ማረፊያ እዚህ አርፈው ቃለ እግዚአብሔር የሚሰሙበት ይሄ ግሪን አለው ብረት አለው ይሄ ክፍት ነው ክፍት ነው ክፍት ነው ይሄ በግራም በቀኝ በግራም በቀኝም ክፍት ነው። አሁን እንግዲህ እናታችን ቅድስት ሐና ከዚህ ስናወጣ ላይ ቅድስት ሥላሴ ነው ያለው። ስለዚህ በመቃረቢያነት የሚያገለግለው የቅድስት ሥላሴ ቤተክርስቲያን ነው። ወደፊት የሥላሴ ቤተክርስቲያን ምንድነው አሰው? የሥላሴ ቤተክርስቲያን እንግዲህ ወደፊት የሚታሰበው ይሄን እንደጨረስንና አንዳንድ ጊዜ የማይሰጡ ስራዎች አሉ እነሱን እንደጨረስን ለምሳሌ ግዜ የማይሰጥ አሁን ትምርት ቤት አለ። ቤተክርስቲያን መስራት ያለባት ከወቅቱ ጋር ለመሄድ የትምርት ቤት ስራ እሱን እንዳጠናቀቅን ቦታ አላችሁ? የትምርት ቤት ቦታ ቦታ ተቀምጦ ዲዛይኑ ወጥቶ ግንባታ ፈቃዱ ሁሉ ነገር ተጠናቆ የተቀመጠ ቦታ አለ። እስከ ከስንት ክፍል እስከ ስንት? ከአንደኛ እስከ ስምንተኛ ድረስ። ከአንደኛ እስከ ስምንተኛ? አዎ። ታንቆን ጀን ይሄ የዱሮው ህንጻ ምንም በግድግዳው ላይ የተነካ ነገር የለው? ይሄ እንግዲህ በዱሮ ይሄ ቆርቆሮ ነበር። አሁን እነኚህ እንግዲህ ዙሪያውን ማለት ነው ዙሪያውን ቆርቆሮ ነበር። እዚህ ጋር ሆኖ ያኛው ላይኛው ዶሙ አይታይም ነበር። አሃ አሁን ይሄ እንዳለ ነው። ኮሎኑ እንዳድስ ነው የሰራ ነው ማስቀደሻ ነው። ስለዚህ ከዚያ ጋር የሚመጡ ስዕሎች ይኖራሉ። እዚያ ጋር የማይካተቱ ስዕሎች የሚገናኙ ስዕሎች ይኖራሉ። ይሄ እንግዲህ አሁን የላይኛው አልቋል። ይሄ እንጨት ስላልተነሳ ነው አብዛኛው አሁን የስዕል ስራው ዶም አልነበረም በፊት። ይሄ ዶም አልነበረም ቆርቆሮ ነው። በቆርቆሮ ነው? አዎ። የዚህ ቤተክርስቲያን እድሳት ዋናውን የሚያስፈልገው የላይኛው ቆርቆሮ ስለነበረ ኮርኒሱን ሲሰሩት በእንትን ነው የሰሩት፣ ሽቦ ላይ አድርገው ሽቦ ላይ ነው ልስትን ያደረጉት የነበሩ አባቶች። እንግዲህ ለ20 አመት ያክል አገልግሎት ሰጥቷል። በጣም ሁለት ጣራ። ስለዚህ ተጠናቋል ማለት ነው? ይሄ ተጠናቋል፣ ስዕሉ አሁን ተጠናቋል። ይሄንን አንዳንድ ነገሮች እየሰሩ ነው። ልክ እሱ እንዳለቀ ወደ ታች እንወርዳለን ማለት ነው። ቤተ መቅደሱ አንድ ቤተ መቅደስ ብቻ ነበር የነበረው። አሁን ግን ሙሉ ለሙሉ አፍርሰን ይሄንን ደረጃውን አስተካክለን 3 መንበር 3 ቤተ መቅደስ በአንድ ቤተ ክርስቲያን ላይ አድርገን ትልቁ ስራ የተሰራው ይሄ ነው። ዋናው የምንለው እንግዲህ ይሄ ነው። ይሄ ነው ዋናው መንበር። እዚህ ላይ ዋናው ትልቁ መንበር ይሄ ነው። ቀጥሎ ግራና ቀኝ ሁለት መንበሮች ይኖራሉ። 3 መንበር ነው። መንበሩ ማልቋል። ሐናና ያቄም ነው። በዳና በዳር ማን ነው ያለው? እዚህ ቦታ ላይ አሁን አረጋው ያለው ይሁም ደግሞ ቅዱስ ሩፋኤል በቅርብ ጊዜ የገባ በአመት አንዴ ነው የሚከብረው። ይሄ ነው እንግዲህ ቤተ መቅደሱ። መጀመሪያ እንደዚህ አልነበረም። እንደገና እንደ አዲስ ነው የሁሉ ነገር የተሰራ። ወደ ፎቁ የምንወጣው በዚህ ጀርባ ነው። የቤተ መቅደሱ አበር የምስራቅ በር ከዚህ ወጥቶ እንዲዞር ነው እንግዲህ። እንደዚህ ያው ታውቶ እንዲዞር ወደ ቤተልሔም በውስጥ ይሄው ደረጃ አለ። ወደዛ መሄጃ ነው ካህናት መግቢያ ማለት ነው። እዚህ ላይ ባለሙያዎች፣ መሐንዲሶች፣ ብዙ የቤተክርስቲያን ልጆች የራሳቸውን አስተዋጽኦ ያደረጉበት ይሄ ነው። ይሄ ጣራ ነበር፣ ቆርቆሮ ነበር። ሶስተኛ ከላይ እንዳለ ሁለተኛው ይሄ ነው። ሶስተኛው ጣራ ይሄ ነው። ይሄ የሚያገለግለው ለክብረ በዓል ታቦቱ ዑደት የሚያደርግበት ቦታ ነው። ከዚያ በተረፈ ይሄ እንግዲህ መናፈሻ ነው። የትምህርት ቤት ቦታ አሁን ለምሳሌ ወሎት ይሄ ዛፍ እዚህ ውስጥ ነው። ከአንድ እስከ ስምንት ይችላል ብለን ፕላን ያዘጋጀ ነው። ይሄኛ ቦታ ነው
مكينة باركينج بلا جربا بكل سمت على يوتيوب لتر بوثاو ثاو قال زيام ميا قومبت تستكاكلان تاج زيام سنجر أكوان نوبر بس تك أيوة كل دي جربا بلن يسنو تمرتي ثاد دراش في مسألة دين جاس كم دنا غراوندون يا لتر لي أيه جبي بيتك سيرنا مت تاجني بيت ليلا وندعو لسنو تمرتي تاجر غروف يمي بيت لي أونغري مهيجا وزيال زيجانو ميسرة عند سو غريسر والبلن تصفى نادر قال له سكاون درس من نقل قال له وزيتشني وعلينا من صعيب تكسيانو هيك قدم وهلا كاي زوارو لميسر أنا قري نورا انجري ما بتش الرشام يعويس يتقبلوا قدي وزيوستن كزيوستي وطن ما مرانو يد أنا بتيالو زيوستن يتشين اتشاون انجري يوم جمر وعلاقني وادون كوركورونا برش دومي كجرانشوا كترو ميالو كوركورونا برش አሁን ያ ሙሉ ለሙሉ ዶም ይሰራ አለው እይ መካነ መቃብር ቦታ ነው ዛፍ እስከ ላይ ድረስ ይወሉት ያ አጥረን ጨርሰናል እይ እስከ ታች ድረስ የቤተ ክርስቲያኑ ይዞታ ቦታ ነው እቺ ህንጻ ቤተ ክርስቲያን እንዳለቀች አሁን ቀጥሎ ቤተ ክርስቲያን የምትጠቀምበት ትምህርት ቤትም ከኔሌክም ዳቦ ቤትም አዎ ቤተ ክርስቲያን የሚጠቀምበት እሺ መካነ ቅዱሳን ኮተቤ እና ያቄም ቤተ ክርስቲያን እንዴ ተመሰረተ በማን ተመሰረተ አመሰራታቱ ለዚህ ቦታ በዚህ አካባቢ ያሉት ሳለ ተመረተ ነበር አጥቢያቸው ነበር ከታች ስለላቀ ከፍ እንዲያደርጉ እነዚህና እነዚያ ይስማማሉ ከዛው ዳን እንደገና ይሄንን ቤተክርስቲያን ለመመስረት ተነሳሱ በተነሳሱበት ጊዜ እግዚአብሔር ጥበብ ነው አፈን ጉስጥባው نبارنا ساتشو سلساس الدستو منستروش تاسرو انتنسلو عندهم ساتشو نبارن عونو نبارنا ليليت براي ايام سيتيو ايزو بلا تلاتشو عالج كذا بحالا رايكتو اياج امنها انان متكلا لبي بلو بوتا في اللقاء ደለ ለቦታ ሲፈልጉ ሰው እግዚአብሔር ተፈነነና እነዚህን ሰዎች እዚህ ያሉትን እናሳቸውን አገናኛቸው ምክንያቱም እዛ ሆኖ እነሱ ፈፈነጉ ስለሆነና እዚህ ተመረተ በጽዋው ወቅዱስ አቡነ ተክለ ሃይማኖት ናቸው የባረኩት እሳቸው ናቸው የባረኩት መሰረት ያስቀመጡት አዎ እንዴት ነበር እሳቸው ለመባረክ መጡ እዛ ነው የነበረችና መንገለ ነው ያንጨት ካለበት ላይ ነበረች ከዛ ነበር መቃኞ አዎ መቃኞ እዛ ነበረና ባርከው ታቦቱ እንደገባ ወደዚህ እዚህ ካባ ነበረ የመሰረቱ ድንጋይ ወጣበት ይሄ እንደመቼም ጻጸዶ ልዩ ነበር ሽት ማዛው ለላ ነበር እዚህ ቦታ ሲደርሱ እግዚአብሔር ፈቃዱ ቢሆን ይሄንን ቤተክርስቲያን ትልቁን መሰራ ከዚህ ነውና ይባርኩልን አሏቸው ሳደማ ይሄን ባረኩና ሄድ ከዛ በኋላ ሄደው እሳቸው የቦታው ሲያሜ ምስራቅ ጻይ ይባል ነበርው ኮሚቴዎቹ አቀረው ሄደው ያን ጊዜ እንዳጋጣሚ ነው መጨነ በእና እሳቸው አረ እንደዚህ አይደለም አሉና እንትናቸው ከተበዛቸው ላይ መስቀላቸውን እንደዚህ አድርገው ምስራቅ ጻይ አይደለም መካነ ቅዱሳን ብለነው አሉ እሳቸው ስለዚህ ቦታ በጣም ትንብት ተናግረውበታል የሆነ ፈተና አለበት በኋላው ግን ከአዲስ አበባ አራት በላይ ተወናለች ነው ይሄ ቦታ በጣም ካላቅና የተለየ ቦታ ነው እንደምታዩት ብዙ የሰንበት የማህበራት ያሉበት ነው በጣም ሰፊ ቦታ ነው ደገናም ደግሞ አይደለም አንድ ቤተክርስቲያን ሁለት ሶስት ቤተክርስቲያን የሚሰራ ቦታ ነው ግን ደግሞ በልማት ወደኋላ የቀረ ቦታ ነው አሁን ግን በእግዚአብሔር ፈቃድ ቤተክርስቲያኑ ካለቀ የምጻ ድሳቱ ካለቀ በኋላ ወደነዛ ነው የሚዞረውና ስለዚህ በጣም ደስተኞች ነን ካለቀ በኋላ ምእመኑም ተቀምጦ ሞላ ማይባልበት ትልቅ ቦታ ስለሆነ ለዛ እንዲያደርሰን ወደ ፈጣሪያችን እንጸልያለን በመላው ዓለም ሆናችሁ ይሄን የማማ ሚዲያን የምትከታተሉላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን ያለነው በኮተቤ መካነ ቅዱሳን ኢያቄ መዋና ወቅድስ ስላሴ ቤተክርስቲያን ነው እንገኘው እንግዲህ ቤተክርስቲያናችን ለጻ ቤተክርስቲያን እድሳት ላይ ትገኛለች ስሙ እድሳት ይሁን እንጂ አዲስ የመስራት ያክል ታላቅ ስራ እየተደረገ ነው ወደ እድሳት የተገባበት ምክንያት ከ20 አመት በላይ ቤተ መቅደሱ በማገልገሉና ፍሳሽ በማምጣቱ
ስጋው ደግሞ የሚፈተትበት ሰባተ እግዚአብሔር የሚደርስበት እግዚአብሔር ተመቅደስ ያፈሰሰ መኖር ስለማይገባ በዛ ምክንያት ነው ወድሳት ይደረግ ያለው ስለዚህ በመላው ዓለም ሆናችሁ የማማ ሚዲያን የምትከታተሉ ሁላችሁ የእናታችን የቅድስት ድንግል ማርያም እናት የቅድስት ሐና የእናታችን የቅድስት ድንግል ማርያም አባት የቅዱስ ያቄን በተመቅደስ ድሳት ላይ ነው ያለነው እዚህ ብዙ ታምራት ይደረጋል የቅዱስ ሩፋኤል ጠበል አለ እንዲሁም የራሷ የቅድስት ሐና ጠበል ከመንበሩ ስር ነው የሚፈልቀው ብዙ ታምራት የሚደረግበት ቦታ ነው እየመጣችሁ እንድትባረኩ እናሳስባለን በዚህ በመታየት አካውንት ደግሞ ለንጻ በተመቅደስ ድሳት የሚሆን የበኩላችሁን እንድታደርጉ በእግዚአብሔር ስም ጥሪያችንን እናስተላልፋለን በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች በሙሉ የእናታችን የቅድስት ሐና የአባታችን የቅዱስ ያቄም ቤተ መቅደስ ለ20 ዓመት ካገለገለ በኋላ ፍሳሽ በማምጣቱ ምክንያት ግድ ወደ ድሳት መግባት በጊዜው ግድ ብሎ ኮሚቴ ተዋቅሮ እየተሰራ ለሁለት ዓመታት ቆይቷል አሁን ወደ ፍጻሜው የደረሰበት ደረጃ ላይ ደርሷል ብዙ ወጪ ጠይቋል ስለዚህ ያንን ሁሉ በመመናን በማስተባበር ለሁለት ዓመታት ሲሰራ ቆይቷል አሁን ደግሞ ወደ ማጠናቀቁ ተደርሷል ታቦታቱን ለማስገባት የሚያስፈልጉ አንዳንድ ቀሪ ማቴሪያሎችን ለማሟላት ጥረት እያደረግን ነውና የእናታችን የድንግል ማርያም እናት አባት የሆኑ የቅዱስ ያቄምና የቅድስት ሐናን ቤት በጋራ ሆነን ፈጽመን በቤታቸው ገብተን ለመዘመር ለማመስገን እንድንችል የሁላችንም ረብረብ የሚያስፈልግበት ወቅት ነውና መላ ኦርቶዶክሳውያን ለሁላችሁም በእናታችን በቅድስት ሐና ስም በአባታችን በቅዱስ ያቄም ስም ጥሪያችንን እናስተላልፋለን እግዚአብሔርስጥልኝ አመሰግናለሁ የፊኒሽንግ ስራ ብዙ ወጪ እንደሚጠይቅ ይታወቃልና በአገር ውስጥም በውጭ ሀገርም ይሄንን የማማ ሚዲያን የምትመለከቱ ሁላችሁም የፊኒሽንግ ስራ ከባድ መሆኑን አውቃችሁ ለዚህ በሐሳብም በገንዘብም በሚያትሪያልም በተለያየ መንገድ ለዚህ አስተዋጽኦ እንድታደርጉ በዚሁ መንገድ ጥሪ ማስተላለፍ እንፈልጋለን ለዚህ ቤተክርስቲያን እንግዲህ አስተዋጽኦ ማድረግ በረከት ማግኘት ስለሆነ ሁላችንንም ለበረከት ያብቃንላለሁ አመሰግናለሁ እኔ ያለኝ ሐሳብ መረቱን ከሰጡት ከጥንቱ ከመጀመሪያው ጀምሮ በጣም የሚያስደንቅ ነው 30 አመት ይሆናል ወይም 40 አመት ጊዜው ቆይቷል ከዛ ጀምሮ እኔ ቦር አልፎ አልፎ እመጣለሁ አልፎ አልፎ እመጣለሁ ቤተክርስቲያኑ አልቆ ታቦቱ ከገባና ሁለንተናው ከተጠናቀቀ በኋላ ተአምር ነው ያየሁት ምንም የጎደለ ነገር የለም እኔ ግን ለምንድነው እንዲቶሎ ማልቀው ያልኩ እቆጭ ነበር እንደዚህ አለማየቴ ጎርቶኛል በጣም ይቅርታ ዛሬ ይቅርታ ጠይቃለሁ አባታችንንም እርሶንም እንግዲህ መጻፍ ጥብቅና እንደ የጸና ስለሆነ ጭራሽ ይሄ ለወርቅ አርቶ ለመንፈቅ ጥራት ባለው ሁኔታ በተጀመረው ሁኔታ ለመንፈቅ ካለቀ ተአምር በተለይም በውጪ ያሉ ኢትዮጵያውያንና የዓለም ሕዝብ ለዚህ እጁን መዘርጋትና ይህንን ማስፈጸም በጣም አስፈላጊ ነገር ነው። በዚህ ሕንጻ ቤተክርስቲያን ስም በኮተቤ መካነ ቅዱሳን ኢያቄ ሙሃና ሕንጻ አዲሳት ኮሚቴ ስም የተከፈተው ኢትዮጵያ ንግድ ባንክ ገቢ ብታደርጉ ይደርሰናል ማለት ነው። ከዋናው ዶም እስከ ቅኔ ማህሌቱ እስከ ቅድስቱ ያለውን የሥራ ሁኔታ አሳይተናችኋል። የእግዚአብሔር ወዳጆች የምትችሉትን ሁሉ በጸሎትም በገንዘብም አሁን በጠቀስነው ሂሳብ ቁጥር 1518704048 ኢትዮጵያ ንግድ ባንክ በዚህ ገቢ ብታደርጉልን ይደርሰናል። ዛሬ ያስጎበኘናችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው ኮተቤ መካነ ቅዱሳን ኢያቄ ሙሃና ቤተክርስቲያንን ነው። በማማ ሚዲያ ቀጥታ የሚተላለፈውን አይታችሁ አዳምጣችሁ ጎምታችሁ በተለይም ሀብቱ ያላችሁ ንብረቱ ያላችሁ ገንዘቡ ያላችሁ ስማችሁን ለማስቀመጥ መታችሁ ራሳችሁ በመረጣችሁትና
ወሰናችሁት መጣን እንድትገዙ ራሳችሁ እንድታስ እንድትሰሩ ፈልጋለሁ። በሩቅ ላላችሁ ደግሞ ለምንጣፉ የሚያስፈልገው ይሄ ከመድረኩ እስከ ውስጥ እስከ መቅደሱ ድረስ እንግዲህ በአጠቃላይ 1000 ካሪ ነው። 1000 ካሪው ምንጣፍ ያስፈልጋል። ይሄ ምንጣፉ 2 ሚሊዮን ብር ነው። ግን ለአንድ ሰው 2000 ብር ለአንድ ሰው 2000 ብር ብናወጣ ማንጠፍ እንችላለን። መጋረጃውን አንድ አንድ መጋረጃ ብንከፈል መጋረድ እንችላለን። ወደ 300 ሺህ ብር ያስፈልጋል ለመጋረጃው። እንግዲህ ሌሎ ቃሪ ስራዎችን ለመልቀም ያው ብዙ ነገር አለ። ለቅዱስ ያቄም የምትሉት ነገር እናንተ ይጥቅማል ለምትሉት በዚህ የባንክ ቁጥር በቤተክርስቲያኑ ስም በባንክ ቁጥር በቀጥታ ማስገባት ትችላላችሁ። ያ ተጠራቅሞ ገስተን ልክ ዛሬ እንደሚሰራ ዙሪያውን እንዳሳየናችሁ ነገ ደግሞ ምንጣፉንና የተሰራውን ነገር እናሳያችኋለን። እናንተ ያደረጋችሁትን እያንዳንዳችሁ ደግሞ ስትልኩ ክርስትና ስማችሁን ላኩልን ይጸለይላችኋል። ሁላችሁንም ቅድስት ሐና ቅዱስ ያቄም ጠርተዋችኋል። ወደ ኮተቤ ኑ ያገስ ታለም ስላሴን ቤተክርስቲያን እንጻ እንሰራለን። የታደለ ደግሞ አንድ ሰው ካለም እንጋብዛለን። የስላሴን ቤተክርስቲያን እኔ ሰርቻ አስረክባለሁ የሚል ሰው ካለም እንጋብዛለን። በቅድስት ሐናና በቅዱስ ያቄም ስም መልእክቴን አስተላልፋለሁ። እንግዲህ የያዙ ስራ በጣም ሰፊ ነው። እዚህ መተው ለሚጎበኙ ለሚያዩ መሳተፍ ለሚፈልጉ በማተሪያልም ሆነ በገንዘቡ ሆነ በጉልበት ምን አይነት መልእክት ያስተላልፉላችኋል? ቤተክርስቲያን ሰርተው የሚያስረክቡ እግዚአብሔር እንዲመሰገንበት የሰው ልጅ እንዲድንበት የሚያደርጉ ደጋግ ኢትዮጵያውያን ቤተክርስቲያን አሏት። ይህቺ ቤተክርስቲያን ትናንትም የተሰራችው በእነኚህ በደጋግ ምእመናን አባቶች፣ እናቶች፣ ወንድሞች፣ እህቶች የተሰራች ቤተክርስቲያን ነች። በእናተ ንጉሥ ጥበቡ የተሰራ ወይም ደግሞ እንዲሰራ ፈቃደ እግዚአብሔር እንዲፈቅድ የተጠየቀች ቤተክርስቲያን በብፁዕ ወቅዱስ አቡነ ተክለ ሃይማኖት እዚህ ድረስ መጥተው ባርከው እግዚአብሔር ይርዳችሁ፣ ቤተክርስቲያንን አክብራችሁ ቀኖናዋን፣ ስርዓቷን፣ ዶግማዋን ጠብቃችሁ አገልግሉባት ብለው እዚህ ድረስ መጥተው ምእመናንን አጽናንተው የበለጠ እዚህ አካባቢ ያሉ ምእመናን እምነታቸው ጸንቶ እንዲኖር በእሳቸው ላይ አድሮ እግዚአብሔር ተአምር የሰራ እግራቸው ሳይወጣ ባሉበት ጸበል የፈለቀ ጸበሉም በአሁኑ ሰዓት ትልልቅ ተአምራት እየፈጸመ ብዙ ቋጠሮ ያለባቸው ምእመናን እየዳኑበት ያለው የቅዱሳን ከተማ የቅዱሳን ቦታ እውነት ነው። ለአባቶች ስለሚታያቸው እኮ ነው መካነ ቅዱሳን ብለው የሰየሙ። ስለዚህ የእግዚአብሔር ቤተሰቦች እኛ እንደ እግዚአብሔር ፈቃድ እንግዲህ ጀምረን እዚህ ደረጃ ላይ ደርሷል። በዚህ ስራ ላይ ደግሞ የእግዚአብሔር ልጆች ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን መስዋዕት ያደረጉ ብዙ ልጆች አሉ። አሁን ግን ከጊዜው ሁኔታ ያለው አደረጉ የኑሮ ሁኔታ ይታወቃል። ህዝቡም ካህናቱም ሰንበት ትምህርት ቤቱም በአንድነት ሆነን ሌት ተቀን ነው ሌት የሚሰሩ ሰዎች አሉ። ስራው በጥራት ነው የሚሄደው። መሐንዲሶች አሉ፣ ባለሙያዎች አይከፈላቸውም። የራሳቸውን መስሪያ ቤት የራሳቸውን ድርጅት ትተው እዚህ የሚውሉ በሀገር ውስጥም በአዲስ አበባም ከሀገር ውጭም ያሉ የእግዚአብሔር ቤተሰቦች ደጋግመን እንደምንላቸው የቤተክርስቲያን በጀቶች ቤተክርስቲያን ጉድለቷን የማይፈልጉ ጉድለቷን የሚሞሉ የእግዚአብሔር ልጆች ስላሉ መጥተው ስራውን በማየት የቻሉ በመጎብኘት እኔ ይሄን እችላለሁ እኔ ይሄን እሰራለሁ በገንዘብ ብቻ አይደለም ይሄ የሚሰራው ይሄን እሰራለሁ ካለ ገንዘቡን ራሱ ያወጣል። ስራውን መሐንዲሶች ይከታተላሉ፣ ክፍያውን እነሱ ይከፍላሉ። እዚህ ድረስ መጥተው ማየት ለማይችሉ በኮተቤ መካነ ቅዱሳን ኢያቄም ወሐና ስም የተከፈተው ኢትዮጵያ ንግድ ባንክ ቅድም በገለጽንላቸው ሂሳብ ቁጥር እያስገቡ እንዲያግዙን እንዲያበረታቱን በጸሎትም እንዳይለዩን
ነው የማሳስበው እንግዲህ ጥቅምት 14 ቀን 2017 ዓ.ም ያባታችን የጻድቁ አቡነ አረጋዊ አመታዊ ክብረ በዓላቸው ስለሆነ መታችሁ እንድታከብሩ ቤተክርስቲያናችን ጥሪዋን ታስተላልፋለች። ህዳር 11 ቀንም የእናታችን የቅድስት ሐና የረፍቷ አመታዊ መታሰቢያ በዓል ስለሆነ በዚሁ በሀገር ውስጥ ያላችሁ በአራቱም ማዕዘን የምትገኙ መታችሁ እንድታከብሩ መታችሁ የበረከቱ ተካፋዮች እንድትሆኑ በቅድስት ቤተክርስቲያናችን ስም በማክበር ጥሪን አስተላልፋለሁ። በእያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በሀገራችን በኢትዮጵያ አሁን የማናየው ከአባቶቻችን ያልወረስነው አንበን ያልተረዳነው የመለያየትን መንፈስ እግዚአብሔር አስወግዶ የአንድነትን መልካም የሆነው መንፈስ በውስጣችን አሳድሮ ተከባብረን እግዚአብሔርን እያመለክን የምንኖርባት ሀገራችን ኢትዮጵያን እንዲጠብቅልን የሁላችንም ጸሎት ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ። አባታችን እዚህ ድረስ መጥተው ይሄንን መልእክት ስላስተላለፉ የቅድስት ቤተክርስቲያናችን አምላክ ይጠብቅልን፣ ረጅም እድሜ ከጤና ጋር እንዲሰጥልን እንመኛለን። ከርሶ ጋር ያሉ ልጆችንም እግዚአብሔር ይጠብቅልን። ቀሪ ጊዜያችንን አምላካችን ጠብቆ ባርኮ ቀድሶ መልካም የሆነውን ስራ እንድንሰራ የጀመርነውን ስራ እንዲያስፈጽመን የሱ መልካም ፈቃዱ ይሁንልን። አቡነ ዘበሰማያት